አባባ እንኳን ለብርሃነ ትንሳኤው በሰላም አደረሰው። እንኳን አብራ ደረሰ ከነመላ ቤተሰቦት። እንኳን አብራ ደረሰ እናቴ። ምን ነው በጣም ዙሪያውን እያዩት ነው። እንዴት ነው መቅረጫ ቦታችን? ገርሞኝ እንዴ ገርም አለኝ። ምን ገረሙት እንዴ? ይሄ ቴሌቪዥን ድሮ አራት ሰው ቤት ነበረ። አራት ሰው ቤት እግዚአብሔር ያሳየ። ማንም አጋ ነበር ብትል ጃንሆይ ጋር ነበር፣ ራስ ምሩ ጋር ነበር፣ ራስ መስፍን ስለሽ ጋር ነበር አስታውሳለሁ። አራተኛው እኔ ቤት ነበር። አሁን ደግሞ ይኸውልህ ቤቱ ግድግዳ ሁሉ ቴሌቪዥን በቴሌቪዥን ሆኗል። ገረመኝ። ትንሽ ድምጾትን ከፍ አይሰማም? አሁን ይሄ ድምጽ አይሰማም? እኔ የምለው እንግሊዝ ሀገር ጓ አተብሎ የተመታ ኳስ በደንብ ነው የምሰማው። አዎ እኔ ተዚህ እዚህ እያወራን የማንሰማማበት ምክንያት ምንድን ነው? ለእኔ ይሰማኛል፣ ለማይኩ ነው የማይሰማው። ሙከራ ነው ለድምጥ ነው ይሁሉ። አዎ ሙከራ ፉከራ ሆኖ ቁጭ አለ። እውነቴን ነው የምልህ። እሺ አባባ፣ አሁን ካሜራ እይታ ውስጥ ነን። ካሜራ እኔ የምለው መጀመሪያ ጊዜ ካሜራን ማን እንደተገለገለበት የምታውቀው ነገር አለ? እውነቴን ነው። መረጃ አለ? የት እዚህ የትም ይሁን መረጃ አለ? የለኝም። እስኪ እሺ ይንገሩኝ። ይኸውልህ መጀመሪያ ጊዜ ካሜራን ወደ ኢትዮጵያ ያስገባሁ እኔ ነኝ። ካሜራ አልፎ ስታወራው ቀልድ ይመስላል። ጃንሆይ ጋር ቀርቤ ለቀሪው ትውልድ የሚሆን ታሪካችንን የምናስቀምጥበት አንድ እቃ ያስፈልገናል። ያ ፈረንጆቹ ደግሞ ካሜራ ነው የሚሉት፣ እሱ መገዛት አለበት አልኩ። እግዚአብሔር ይስጣቸው፣ እሳቸውም ይሰሙኛል። ዛሬ ያስሙኝና ይገዛሉ። ማን ይግዛ ተባለ። የዛ ጊዜ ሙሴ፣ አሁን ተረስ ሰፈር የሚባል አለ። የዛ ጊዜ አርመን ነበረ፣ ሙሴ ተረስ የሚባል እሱ ይግዛ ተባለና ገዝቶ መጣ ካሜራው። አዎ እሺ፣ እሱ ካሜራ ታሪከኛ ነው። ለመጀመሪያ ጊዜ ውጊያ ላይ የዋለም ካሜራ እሱ ነው። ለመጀመሪያ ጊዜ ውጊያን የተቀረጸበት? አዎ ውጊያን የተቀረጸበት። ለምን? ለትውልድ እንድናስተላልፍ ተብሎ። የትኛው ውጊያ? አምባላጌ። አምባላጌ ላይ ነው። ይሄን ያህላል ካሜራው? አዎ። ጠረንገሎ ሰው ነው የሚሸከመው። ስሙ ምንድን ነው ካሜራው? የዛን ጊዜ አሁን እነዚህ እኛ የምንቀረጽባቸው 5D ነው። 5D የዛኔም 5D ነው። 5D ነው። አሁን እኮ መጠኑ እንደተነሳው እንጂ ካሜራው ያው ነው። ምንም ለውጥ የለውም። እንደውም ሰብን ዲት አልተገዛ ሲሉ እኔ አይሆንም 5D ነው ጥሩ። ያኔም ነበር ሰብን ዲት ነበር። አሁን እኮ የመጠን ለውጥ እንጂ አይነት እኮ አንድ ነው። እሺ በኋላ ተገዛ፣ አምባላጌ ገባን። አሁን የመጀመሪያውን ቀረጣ የሚያካሄዱት ደጃች ገብረ ማርያም በጁሮ እንድገረመውና ደጃች ያዘው ናቸው ተባለ እና ይህንን ጦርነት በደንብ ቀረጣ አሉ። እሻልኩ ጠዋት ወጣሁና አሳቻ ቦታ ላይ ቆሜ የጣሊያን ጦርንም የእኛ ጦርንም የምናይበት ቦታ አሁን ዋይድ ይሉታል። አየህ ዋይድ ሾት። ዋው እሱ ነው የሚባለው። እሱን ቦታ ላይ አሳቻው ላይ አደረኩና እነ ደጃች ገብረ ማርያም ገቡላህ በፈረስ አቤት አገባብ። አሁን ደስ አይነ ፈረስ አለ ብቻ አልኩ ሲሉ ጣሊያን ደግሞ ተወዲያ በኩል እሺ አንድ ሎንግ ሾት በረጅሙ ሁሉ የሚያስኩና በኋላ ትዝ ይለኛል ደጃች ገብረ ማርያም ላጣር ጓልኩ ይሄን እንትኑ እንዲህ ሲገሰግሳልኩ ሚዲያም ብቻ የዛ ጊዜ ቲንቲኒ ነው የሚባለው። እንዲህ መሀል ለመሀል ሲሉት ኤክስትሪም አረኩና አንድ ሎንግ ሾት አንድ ሚዲየም አንድ ኤክስትሪም፣ አንድ ሎንግ ሾት አንድ ሚዲየም አንድ ኤክስትሪም። በዚህ አለቀ። አዎ ሰብስቤ ሰይጣን ቤት አሳየው እንዳለ ኤዲት ተደርጎ ምናምን። አዎ ጨርሼ ማታ ሌሊቱን ጨረስኩ። እንዴ ጠዋት ነው አልኩኝ። ሲታይልህ ማይከሰኛል ደጃች አላመረው። እኔ ለኢትዮጵያ አልደመሆም ወይ? እኔ አልቆሰልኩም ወይ? የእኔ ታሪክ ለትውልድ አይቀመጥም ወይ ብሎ ለካ ጃንሆይ ጋር ከሶኛል። ጃንሆይ ትፈለጋለህ ተብዬ ሲሄድልህ እኔ ልሾም ልሸለም መስሎኛል። እንዴት ደጃች አላመራውን የመሰለ አንበሳ ጎበዝ ለኢትዮጵያ አልደማም ወይ? እንዴት ነው እሱን ያላነሳው አለ። ይገባል ተብሏል እንደ ውጊያው ላይ አላወቁም ነበር እርሶ? አልተባለም፣ አላወቁም። አሁን እንዴት ብናደርግ ነው የሚሻለው አለ። ሲለኝ ጊዜ እንግዲህ ይደገማል አልኩት። ምኑ ውጊያው? ጦርነቱ? አዎ። እሺ
ፊልም አይደለም እንዴ? አረጣ እኮ ነው። እሺ ይደገማል አልኩት። ደብለኝ ተወልኝ እሱን ተነሳውና ጣሊያን ፓርካምብር እሺ ሲሄድ ጀነራል ቲንቲኒ አየኝ። ያው በዛው ጌታ አይተናል። ምን ፈልገህ መጣህ አለኝ። እንድገጥሙን ነበር ውጊያውን መድገም እንፈልጋለን። ጦርነት እንደኳስ? አዎ ይደገማል። ምን ችግር አለው? ሰው እኛ መሳሪያው እኛ ያን ችግር የለም። በቃ ችግር የለም። እነሱ መሳሪያ አላቸው ሰው አላቸው። ምን ችግር አለው? በቃ ግን ተጎድተዋል። አሃ ምን አለኝ? የሰው ኃይሌና ሎጂስቲክ ስለዳሸቀብኝ አንድ ጊዜ ስጡኝ አለ። የለም ምን ማለት ነው? እናንተ ስትፈልጉ ብቻ ነው እንደምትጓጉት፣ እኛም ስንፈልግ መዋጋት አለባችሁ። ስለው ጊዜ ተሰማላህ አሰማም ማለት ይሰማለሁ። ዲስክራዚያ አትወልኩት እማትረባ ማለት ነው በራሱ ቋንቋ ለሞትልህ ላጣርጉ ይሄን ሪቮልቨር አልኩ። ዋ አርጎ አይተኩስም። እሺ ተጀመረ ማለት አይደለም ጦርነቱ። ደጃቻላ መረው ገባ ገባ አልኩት። አቤት ፍጥነቱ፣ አቤት ትኮላ። ለጦርነት አይመስልም እውነቴን ነው። አቤት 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 እየዘለለ ወጣ። አንድ ሎንግ ወሰድኩና አንድ ሚዲየም አድርጌ አንድ ኤክስትሪም ገባሁለት። አለቀ በቃ። ያን ወይ ጋር በዚህ ተታረቅን። አሁን ካሜራ ብትል ትዝ ብሎኝ ነው። እሺ አሁን ወደ ጥያቄያችን እንግባ እስኪ። እሺ ጥሩ እንግባ። ምን ችግር አለ? ያው በዓል ላይ ከሚቀርቡ ባህላዊ መጠጦቻችን አንዱ ጠጅ ነው። ጠጅ እንዴት እና ከምን ከምንድን ነው የሚሰራው? በስማ አይ ጠጅ አባባ ችግር የለም። ከከበዱት ሌላ ታዲያ ምን ይከብደኛል እንዴ? ጠጅ ጣላል አልከኝ። ምንድን ነው የሚሰራው ያልከኝ እንጂ ምን ይከብደኛል? እንደው ትዝ ብለው ነው እንጂ። ጠጅ እንግዲህ ብዙ አይነት ነው ያለው ጠጅ። የሁለት ዓመትም አለ፣ የዓመትም አለ፣ የስድስት ወርም አለ፣ የሶስት ወርም አለ። ጠጅ ጠጃው ከምን ይሰራል አልከው? መጀመሪያ መቼም ያው ተማር ዋናው። አዎ በኋላ ጌሾ አለበትም አለበት ውሃለ። እንግዲህ በምን አንድ ላይ እንትን ይላል ማለት ነው። በበርሜል ነው የሚሆነው። አራቱ ተዋህደው በበርሜል ነው። አዎ አሁን እኔ ጠጅ እንግዲህ ያው ሙያም ይጠይቃል አለ። ፎቶ ነው ያለው እሱም እኔ ጋ ነው እንዴ። አሁን ጠጅ የለም? አዎ አይ እንጃ እኔ ተጠጣ ቆይቻለሁ። የዛ ጊዜ ጠጅ ሲቀርብ፣ አሁን ጠጅ ሲቀርብ የዛ ጊዜ ቢሎ ይቀርባል? ኧረ በበርሌ ነው የሚቀርበው። እኛ ግን ጠጁ በበርሌ ሲቀርብ ቢሎ አብሮ ይቀርባል። ስጋ እኮ አይደለም ጠጅ ነው ያልኩት። ጠጅ እኮ ጠጅ። አዎ አይ ስጋ አይ ጠጅ። ይኸውልህ ያ ጠጅ እንዴት ነው እንዲች አድርገህ ለአድባሯ ለአብጓሯ ረገፍ አድርገህ እንዲህ ትጠጣለህ አይደል? አዎ እንዲህ ስትል ይሳባል። ጠጁ ጠጁ ይሳባል። አሃ ይሳብ የለም የዛን ጊዜ ቢሉ አሁን የተለየ ነው ማለት ነው። ማሩም የአምስት ዓመት አልኩ እኮ እንዲች ብለህ ቀስ ብለህ እንዲህ ብጡስ አይደለም እንዲች ብለህ እንዲች ስትል ጥራኝ አባባ ነው የምልህ። አቤት ነው የምልህ። ያጠብቃል አይ አሁን ግን ለጠጅ ቢሏ ሲቀርብ አይቼም አላውቅም። አዝናለሁ እውነቴን ነው የምልህ። ስለዚህ ጠጃውን የለም ማለት ነው? አይ እኔ እንዳለ አልቆጥረውም፣ እንዳለ አልቆጥረውም። እውነቴን ነው የምልህ። ቤተ መንግስት የገባሁ እንደው ነፍሷን ይማረው እቴጌ እንዲህ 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 መኳንንቴ መጣ መኳንንቴ መጣ ነው የምትለው። በብር ነው የሚቀርብልኝ። በቃ በቃ ወደችን አራ አባባ አውደ አመት እኮ ነው፣ አይለቀስም። አዎ አይ ግድ የለም ግድ የለም፣ ምንም አይደል። ሁላችንም ወደዛው ነን። በስመ አብ ወልደ መንፈስ። እኔ ጠጥቻለሁ፣ እውነቴ ነው ብሬ ጠጥቻለሁ፣ ጠጅ ጠጥቻለሁ። ምንድን ነው ያልጠጡት? ሽጉጥ ነው። ሽጉጥ አልጠጣሁም። አንዴ ጠጥቻለሁ ሽጉጥ። አዎ አጤ ቴዎድሮስ ጋር ነው መኳንንቴ አቤት እንግዲህ ደክም ያለው ለፍቻለሁ፣ የኔ መጨረሻ እንዲሆነ ስለዚህ ልጅ አለማየሁን ይዘህልኝ አንተ ጋር አሳድጋል ይሻልኩና እኔ ይሞታሉ ብዬ አላሰብኩ። እንዲህ ዞር ብዬ ሲሄድልህ እንዲህ ብለዋል፣ አየሽ አንቺ እማማ ኢትዮጵያ፣ አየሽ አንቺ እናት ዓለም አሌ ምን ተዳንጄ እናት ባተል አኳደ ለማሉ እኔ ሞታለሁ ብዬ አላሰብኩም።
በኋላ ወህ ሀብስ ዘርሽን ወድቀዋል። እሺ ወድቀዋል። ጌታዬ ጌታዬ፣ የጦሩ ጌታ፣ የጠጁ ጌታ፣ የቆማው ጌታ በያልቅሽል ሸፈና ረኩና ሲሄድ ናና አሉ ያቤት እንዴ ምን ነው ከጠጡት በኋላ ለሞታቸው ምን አስቸኮላቸው? በኋላ መልሻል ፋቤት አልኩ። እንግሊዝ ጦር እየመጣ ነው። እሺ በኋላ አቤት እንግዲህ አደረሃል በዚህ ደላላይ ሰጣሁን ልጅ ተቀበላለሁ በላያም። እሺ ጌታዬ ብዬል ሲሄድ እንደገና ሲቆሰማው በኋላ ዝብር ስል እሳቸው ናቸው። ጀንበር ጠለቀ ጀንበር ጠለቀች አልኩኝ። እሺ በዚህ በኩል እንዳለ ከበባር ወንግሊዝ እኔን አስተውሳለሁ። ሃሪያ ፓሪያ ፓራ ፍሉላህ አሃ ከበውት ለሞትልህ። እሺ በኋላ አይ ተጀግናማ ይሄን አልተማርኩም አልኩልህና ዞር ብያየውና ሽጉጡን ቀስ ብዬ ብድግ። እሺ ብድግ ጋርኩና መጣ ሻለቃ ስፊድ ይባላል። አይ ጦር አዛዡ ነው ለሞትልህ። እኔማ ይሄን አልተማርኩም ተጀግና አልኩልህና ዋ አርግ ያልተኩሰው አስመለሰ ጥይቱ። አዎ ባሩዱ በዛ አበዛውትና አልተስማማኝም። የሚስማሙ አለ የማይስማሙ አለ።